ሰላም የዩቲዩብ ቤተሰብ እንደምቆያችሁ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የሚያሳያችሁ ቪዲዮ ጉግል ድራይቭን በመጠቀም እንዴት አድርገን ፒዲኤፍ ወደ ወርድ እንቀይራለን። ፒዲኤፍ ዶክመንትን ወደ ወርድ እንዴት እንቀይራለን? ያ ማለት በድራይቫችን በጉግል ድራይቫችን ውስጥ ያለው ወይንም ሌላ አፕሎድ አድርገንም እንዴት አድርገን ወደ ወርድ የምንቀይረው የሚለውን አሳያችኋለሁ። ስለዚህ እዚህ ጋር ጉግል ድራይቭ ላይ ትገባላችሁ። እዚህ ጋር ጉግል ድራይቭ ከዛ በኋላ ጉግል ድራይቭ ላይ ትገቡና እዚህ ጋር ኔም የምትለውን ክሊክ ታደርጋላችሁ። ቅድም እንዳልኳችሁ እዚህ ጋር ሌላ አፕሎድ ተደርጎ የተቀመጠውን መቀየር ትችላላችሁ። አላም ሌላ አፕሎድ አድርጋችሁ ምክንያቱም አንዳንዴ ብዙ ፔጅ ዶክመንት ከሆነ የተለያዩ አይነት ፒዲኤፍ ኮንቨርት የምናደርጋቸው እንትኖች አሉ። በብዛት የተለያዩ ፕላትፎርሞች አሉ፣ ግን እነዛ ፔጅ ሊሚት ያደርጋሉ። ኳሊቲ በጣም የወረደ ነው። ግን ይሄ ጉግል ድራይቭ ላይ ኮንቨርት ስናደርግ በጣም ቤስት ኳሊቲ ነው ኮንቨርት የሚያደርግልን። ስለዚህ እዚህ ጋር ፋይል አፕሎድ የሚለውን ክሊክ እናደርጋለን። ለዚህ የምንፈልገውን ፒዲኤፍ አፕሎድ እናደርጋለን። እዚህ ጋር አፕሎድ እያደረገ ነው። ስለዚህ ሪፍሬሽ እናደርጋለን። ኦኬ እዚህ ጋር መጥቷል ማለት ነው። ስለዚህ ይሄን ዶክመንት ነው ወደ ወርድ ኮንቨርት እናደርጋለን ወይም ወደ ዶክ ማለት ነው። ኦኬ ስለዚህ እዚህ ጋር ምን እናደርጋለን? እዚህ ጋር ክሊክ እናደርጋለን። እዚህ ጋር ክሊክ አደረጋችሁ በኋላ ኦፕን ዊዝ የምትላለች ኦፕን ዊዝ የምትለው ክሊክ ታደርጉ። እዚህ ጋር ጉግል ዶክ ይላል። ስለዚህ ጉግል ዶክ ላይ ክሊክ ማድረግ ነው። ስለዚህ የሆነ አንድ ደቂቃ ማይፈጅ ስራ ማለት ነው። በጣም በቀላሉ ኮንቨርት የምታደርጉበት ሎክ። አሁን ይሄ ወርድ ዶክመንት ነው። ተመልከቱ፣ እንደፈለጋችሁ ኤዲት ማድረግ የምትችሉበት ማለት ነው። ስለዚህ ይሄን ይመስላል እና ይሄንን ስትፈልጉ ምክንያቱም ፔጁ በጣም ትልቅ ፔጅ ነው። ዶክመንቱ በጣም ትልቅ ፔጅ ዶክመንት ነው። ይሄንን ፒዲኤፍ ኮንቨርት በምታደርጉበት ጊዜ የተለያዩ ፕላትፎርሞች አሉ። እነዛ ግን ፔጅ ሊሚት አድርጓ ሰብስክሪፕሽን ይጠይቃል፣ ፔጅ ሊሚት ይጠይቃል። በቃ እንደዛ አይነት ነገር ስለሚያስቸግር እዚህ ላይ ስንቀይር ግን በጣም ሲምፕል በጣም ቀላል ነው። ያለ ምንም ወጪ ነው የምናደርገው ማለት ነው። እዚህ ጋር ደግሞ ዳውንሎድ እናደርጋለን። ዳውንሎድ የምናደርገው እዚህ ጋር ነው። ስለዚህ እንደ ዶክ ፎርማት እንቀይራለን። ኦዲቲ ፎርማት መቀየር እንችላለን። አርቲኤፍ ፎርማት መቀየር እንችላለን። ኦኬ ስለዚህ መልሰን ይሄንኑ በፒዲኤፍ ሴቭ ማድረግ እንችላለን። ፕሌን ቴክስት መቀየር እንችላለን። ኦኬ ወደ ኤችቲኤምኤል እነዚህን በሙሉ መቀየር እንችላለን ማለት ነው። ዩዚንግ ኦንሊ ጉግል ድራይቭ መጠቀም ማለት ነው። ስለዚህ የፈለግነው ወደ መቀየር ነው፣ ወደ ወርድ ዶክመንት መቀየር ነው፣ ማይክሮሶፍት ወርድ ዶክመንት መቀየር ነው። ስለዚህ እዚህ ጋር ዳውንሎድ እናደርጋለን ማለት ነው። እዚህ ጋር ዳውንሎድ አድርጎልናል። ወደ ወርድ ቀይሮልን ዳውንሎድ አድርጎልናል ማለት ነው። ስለዚህ እዚህ ጋር ተመልከቱ። ስለዚህ በቀላሉ ወደ ወርድ ቀይረናል ማለት ነው። ኦኬ አት ዘ ሴም ታይም ወደ ፒዲኤፍ መቀየር እንችላለን ማለት ነው። ስለዚህ ይሄን በዚህ መልኩ የምንፈልገውን ነገር በቀላሉ ኮንቨርት ማድረግ እንችላለን ለማለት ነው። በጣም አመሰግናለሁ። ቴንክ ዩ። ሰብስክራይብ አድርጉ። ምክንያቱም ለኔ ኮሜንት ስታደርጉ ሰብስክራይብ ላይክ ስታደርጉ የተለያዩ ቪዲዮዎችን ለመስራት ሞራልም ይኖረኛል ብዬ አስባለሁ። አመሰግናለሁ። ቴንክ ዩ።